እነዚህን ሶስት ነገሮች ስናይ ውክልናውን በፓርላማ ያለውን ቀመር ነው ወደ ፓርቲ ያመጡት መጀመሪያውኑ የብሔር ቀመር ተሰርቶ አገሪቱ በዛ ብቻ እንድትተዳደር መሆኑ በጣም ትልቅ ጥፋት መሆኑ እንደጠበቀ ሆኖ ህወሀት የገባችው የወራሷ በከውፈረች ጉድጓድ ሆነ ይታወቃል አሁንም ህገ መንግስት ወይም ሞት ያለ ሲያቅራራ የሚታየው የህወሀት አመራር ቅሬታው ምን እንደሆነ በፍጹም ሊገባኝ አይችልም በነገራችን ላይ ህገ መንግስቱ በሚጠይቀው መሰረት እየተደረገ ነው ህገ የሚጠይቀው አሁን እየሆነ ያለውን ነገር ነው የፓርቲ ህግጋት ይቀየራሉ ምን ይላሉ በፓርላማ በህገ መንግስት ህወሀት ራሱ ያስፈጸመውን ቀመር ነው የብልጽግና ፓርቲ እያስፈጸመ ያለው ህወሀት እነዚህን ነገሮች ሲቃወም በጣም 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 አስገራሚ ነገር ነው ለማንኛውም ስለዚህ ይህንን? ህገ መንግስቱን በተመለከተ አዲስ አበባን በተመለከተ ና ሌሎች ለማመገርሳ የአንድ ዘውቅ ጥቅም ብሎ የሚያስባቸውን ነገሮች ለማረጋገጥ አብይ አህመድ ዋስትና ሰጥቷል ብዬ ነው ማምነው ስለዚህ በዚህ ምክንያት ነው ነገሩ የተፈታው የሚል ግምት አለኝ ያው ስፔኩሌት እያደረግን ነው ያወቅነው ነገር የለም ነገር ግን አንዳንድ ይህንን ጉዳይ ለመዝጋት መስጠት የምፈልጋቸው ሀሳቦች አሉ በጣም እዚህ ውስጥ የሚገርመኝ በብልጽግና ፓርቲ በኩል የኢዜማም ሆነ የብልጽግና ፓርቲ ደጋፊዎች ነን የሚሉ በነገራችን ላይ ለኢዜማ ፓርቲ የሚሰጥ ድጋፍ ለብልጽግና የሚሰጥ ድጋፍ ነው በምርጫም ቢሆን አዲስ አበባ ያላችሁ ወይ በመላ ሀገሪቱ ክፍል ያላችሁ ለኢዜማ የምትሰጡት ድጋፍ ለአብይ አህመድ የሚሰጥ ድምፅ ነው ከወዲሁ ማወቅ አለባቸው ይ እና አብይን ከሆነ መደገፍ የምትፈልጉት በቀጥታ አብይን ብትደግፉ ይሻላል ማለት እንጂ በውክልና ለምን አቶ አንዳርጋቸው ጽጌም ሆነ አቶ ፕሮፌሰር ብርሃኑ ነጋ የተቃውሞ ፖለቲካ ይቅር እያሉ በመሰረቱ ያው እያሉ ያሉት ለአገዛዙ እናሸብሽብ እያሉ ነው ስለዚህ ላገዛዙ ማሸብሸብ ከሆነ በቀጥታ ለአገዛዙ ማሸብሸብ አይሻልም በኢዜማ በኩል በዙዙር መሄድ ለምን ያስፈልጋል ለኢዜማ ድምጽ መስጠት ለእኔ ትልቅ ብክነት ነው አገዛዙን የምትደግፉ ከሆነ በራሱ በቀጥታ ብትደግፉት ይሻላል ሲሆን ሁለቱንም መደገፍ አያዋጣም አገር አያተርፍም እሱ በአይነኝ ኔ ግን አገዛዙን እንደግፋለን ካላችሁ ለምን በኢዜማ በኩል እንደምትደግፉት አይገባኝም ያ ኮ ኢዜማ ድምጻችሁን ስሰጡት እናንተ ላልፈልጋችሁት አላማ ከብልጽግና ጋር መደራደሪያ ሊያደረገው ይችላል ለኢዜማ የሚሰጥ ድምፅ ለኢህዲግ የሚሰጥ ድምፅ ነው ወይ ለብልጽግና የሚሰጥ ድምጽ ነው ለኢህዲግ ሁለት የሚሰጥ ድምፅ ነው እሱ ከግምት መግባት አለበት ግን እዚህ ውስጥ ያየሁት ትላንትናና ዛሬ የተመለከትኩት የአደርባዮቹ ዥዋዥዌና መጨረሻ የሌለው ዝቅታ ነው በለማና በአብይ መሀል ችግር ተፈጥሮ ብለው ሲያስቡ ልክ ጀስ እንደሚባሉ ሰዎች ሁሉ በለማ መገርሳ ላይ ይዘምታሉ ሁለቱ ታረቁ ሲባል ደግሞ ድሮም እኮ ብሎ ለማለት የተፉትን ለመላስ ምንም ችግር የሌለባቸው በራሳቸው አእምሮ የማያስቡ አእምሯቸውን ያከራዩ ብዙ ሰዎች አሉ በጣም የሚያስገርም ነገር ማፈሪያቸው የተበላሸ ትላንትና ያሉትን ካሉ በኋላ ዛሬ ያሉትን ማለት ነውር መሆኑን ወይም ቢያንስ አይ ትላንት ያልኩት ተሳስቼ ነበር የማለት የማለት ሀፍረት የማለት ይልኝታ እንደ የሌላቸው የኦሮሞ ብሔረተኝነት ሊቃን ሲፈልጉ ብርጭቆ ሲፈልጉ ባልዲ ሲፈልጉ በርሜል የሚያደረጓቸው የፈለጉትን ሀሳብ የሚያገሉ ማገላበጫ እቃ እንጂ የሚያገላብጡት ሀሳብ የሌላቸው የሚገላበጥባቸው እቃ ናቸው እንጂ የሚያገላብጡት ሀሳብ የሌላቸው በጣም አስገራም የሆኑ የአደርባዮች ስብስብ መለከታል እነዚህ በራሳቸው አእምሮ ማሰብ የማይችሉ እንደ ጠጠር የሆኑ ሰዎች ከዚህ ወዲያ የሚወራወሯቸው ዜናን እንጂ ከዛ የተሻገረ አገሩ ያለውን ፖለቲካዊ ሁኔታ ማንበብ የማይችሉ የማይችሉ መንጋ ናቸው እና አንዳንዶቹ የዜማ እንደግፋለን እንዲ ይላሉ ግን በፍጹም የራሳቸው ሀሳብ ላ ከሀሳብ የጸዱ በአደረባይነት ፎጣ ተወልውለው ከሀሳብ የጸዱ ናቸው እና በሁለቱ መሀል ዳይኮቶሚ ለመፍጠር ሲሞክሩ የነበሩ ለካ ሲሉ የነበሩ ለካ ዛሬ ተሽሮ ትላንትና በለማ ምክንያት ነው ለካ አብይ ተጠራቆ የተያዘው ሲሉ ቆይተው ዛሬ ደግሞ የሁለቱን እንደገና መታረቅ ለማክበር የሚጣላህሊና የሌላቸው ሊና የሌላቸው እንዲህ አይነት ከሰውነት መውደቅ ሰው በምን ደረጃ ላይ እንዲህ እኔ ልገነዘቡ ያስቸግረኛል እና አቧራ ናቸው እነዚህ ጠረግ ጠረግ ተደርጎ በቃ ጉዞ ሊቀጠልላቸው የሚገባ ቁብ ሊሰጣቸው የማይገባ ግን ስለሚቦኑ ያው ስለሚቦኑ ደግሞ የሆን አይነት ትርምስና ግርግር ይፈጥራሉ በየፌስቡክ አንዳንዶቹ እድሜ ያላስተማራቸው ትምህርት ያላስተማራቸው ናቸው ትላንትና ያሉትን ሲሉ ከቆዩ በኋላ ዛሬ ሁለቱ ስምምነት አደረጉ የሚል ዜና ሲወጣ እስክንድርን ለመስደብ እኔ ምን አይነት ምን አይነት ሰዎች እንደሆኑ ሊገባኝ ይችላል ለዚህ አንዱ ምሳሌ ኮኪ ቤት ሰሎም የተባለው ግለሰብ ነው ለሱ ግለሰብ በሬዮት በዘረኝነት ምክንያት ጥቃት ደርሶበታል ብለን በማሰብ ጥብቅና ቆመንለታል ሀሳቡን አስተጋብተናል ግን አሁን እንደሚገባኝ ሲሪየስ የሆነ የኢንቴግሪቲ ችግር ያለበት የእኩልነት የፍትህ የኮመን የሆነ የፖለቲካ እሳቢዎችን ለመጨበጥ ከአድርባይነቱ መብዛት የተነሳ በአብይ አህመድ ጫማ ስር ለመነጠፍ ካለ ፍላጎት መብዛት የተነሳ የሚሉትን የሚለውን ነገር የማያውቅ ዕድሜም ትምህርትም ያላስተማረው ግለሰብ አንዱ እኔ የነዛ አድርባዮች ስጋና አጥንት ማለት እሱም በስጋ በሰውነት ይገለጥ ቢባል የዛ አድርባይነት መገለጫ ኮኪያ ቤት በሁለቱ በሁለቱ በአንድ የዘውግ በረት ውስጥ በነበሩ ሁለት ኮርማዎች ጠብ እንደገና መስማማት እስክንድር ይሰደባል አሁን እና ይሄ ለከት የሊ ምን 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 ተብሎ ምን ተብሎ እንደሚገለጽም እኔ አይገባኝም ግን ፈጣሪ እርዳው ማለት ፈጣሪ እርዳው ምን አይነት እሳት ምንም አይነት እሳት ከዚህ በኋላ ሊያመስለ መብሰያ ጊዜው ያለፈ ይመስለኛል ግን ፈጣሪ እርዳው ነው ልን የምችለው ህመም ነው ይሄ እንጂ እንደዚህ አይነት እድል አግኝቶ እንደዚህ አይነት በተለያዩ የአሜሪካን አይነት የተለያዩ ሀሳቦች የሚንሻር ቢያንስ ከሞላ ጎደል ከኢትዮጵያ አንጻር ሲታይ የሀሳብ ፖለቲካ ነው ብንለው የምንችል ያው የተለያዩ የሃይማኖት የነገድ የምናምን የዘር ጉዳዮች የሚያቦኩት ክፍልም ቢኖረው ግን ከሞላ ጎደል ሀሳብ ተሽጦ ሀሳብ ነጻ የሆኑ ሀሳቢዎች ያሉበት በራሳቸው መንገድ ድምፅ ለመስጠት የሚችሉበት ነው ተብሎ የሚታሰብ ነው እና በዚህ ውስጥ ለአርባ ምናምን አመት ኑሮ የኢትዮጵያን ፖለቲካ በዚህ መልኩ ሲያይ የሁለት ዘውጌዎችና አምባገነኖች ጠብና እርቅ ሁለቱም የአዲስ አበባ ከተማ ውስጥ ፍትሐዊና የኩልነት እንቅስቃሴ ሊያደርግ የሚፈልጉ ሰዎችን ለመስደብ አጋጣሚ አድርጎ የሚጠቀም ግለሰብ ከሰውነትም ከክብር የሚወደቀ ነው ለማንኛውም በቀደማ አቋማችን እንቀጥላለን የነበረው ሀሳባችን አሁንም ያለው በሁለቱ መሀል ምንም አይነት ምንም አይነት የግብና የረየት ልዩነት የለም ከኦዴፓ እስከ ኦነግ ባለው ሬንጅ ውስጥ ባለ የኦሮሞ ብሔረተኝነት ውስጥ ባለው የኦሮሞ ብሔረተኝነት ከለል ውስጥ ምንም ይነት .። መሰረታዊ በሆኑ ጉዳዮች ላይ ምንም አይነት ልዩነት የለም ከዛም አልፎ በመሰረታዊ የርእዮት ደረጃ ደግሞ በዘውግ ፖለቲከኞች መሀል ምንም አይነት ልዩነት የለም በህወሀትና በኦዴፓ መሀል በህወሀትና በኦነግ መሀል በህወሀትና በአዴን መሀል ምንም አይነት ልዩነት የለም ምናልባት አንዳንዶቹ ትንሽ ለትንሽ ጊዜ የሚቆይ ቅርፊት ላያቸው ላይ ያኑሩ ይሆናል እንጂ ትላንትና የኢትዮጵያ ብሔር ጭቆና ነበር ዛሬም ፖለቲካው መካሄድ ያለበት የትላንቱን በደል ለመካስ ነው ብሎ የሚያስብ ማናቸውም ቡድን አንድና ያው ነው ስለዚህ በለማና አብይ መሀል ጠብ ተፈጠረ አልተፈጠረ ለኢትዮጵያዊ ለወደተኛ የኢትዮጵያዊ ብሔረተኞች ጉዳይ መሆን የነበረበት አይደለም ያለበትም አይደለም ባይ የሚያስፈልገው የራስን ስራ መስራት ነው የሚያስፈልገው በሌሎች ጠብ ገብቶ ማጨብጨብ ወይም በሌሎች እርቅ ገብቶ ሰይ ሰይ ብሎ ቸብቸቦ ማድረግ ሳይሆን የራስን ስራ ሰርቶ የራስን ማህበር ፖለቲካዊ መሰረት ማደራጀት ያ ነው ስራ መስራት ማለት እንጂ የጠፋው እጅ አይደለም የጠፋው አጨብጫቢ አይደለም የጠፋው አእምሮ ነው የጠፋው ኢንቴግሪቲ ነው የጠፋው ለራሱ ክብር ያለው በበቂ መጠን የሌለው ማለትነው። ነው ለራሱ ክብር ያለው ለአቋሙ ተገቢ ክብርና ክብደት የሚሰጥ ሰው ነው በጣም መቆጠር ያነሰው እንጂ አጨብጫቢ ሁልተዋል ስለዚህ እኔ ምክር የሚሰማ ካለ ከአደርባዮቹ ወገን ከእጅነት ወደ አእምሮነት ተደጉ ማለት ነው የምፈልገው ለማንኛውም የአብይና የለማ ልዩነት የስልጣን እንጂ የርእዮትና የግብ አልነበረም አይደለም አሁን የተፈጠረውም ስምምነት በስልጣንና በሌሎች በሚስማሙባቸው ጉዳዮች ላይ በተሰጣጡት ዋስትና ምክንያት የመጣ ነው ባይኔ